የጦር ኃይሎች ጠቅላይ ታማጆር ሹም ፊልድ ማርሻል ብርሃኑ ጁላ በቤንሻንጉል ጉሙዝ ክልል ሰላም በማስከበር ሂደት ከፍተኛ አስተዋጽኦ ላበረከቱ የ22ኛ ንስር ክፍለ ጦር አባላትና አመራሮች እውቅና ሰጥተዋል። ሰራዊቱ በክልሉ በተለያዩ አካባቢዎች የህብረተሰቡን ሰላም ለማወክ ሲጥሩ የነበሩ ኃይሎችን በመደምሰስ አሁን እየታየላለው አንጻራዊ ሰላም ከፍተኛ አስተዋጽኦ ማበረከቱን የገለጹት ፊልድ ማርሻል ብርሃኑ ጁላ የሰራዊቱ አባላት በቀጣይም ትግላቸውን አጠናክረው እንዲቀጥሉ መልእክት ታቸውን አስተላልፈዋል። ብዙ ታግላችኋል፣ እዚህ ክልል ላይ ዋጋ ከፍላችኋል፣ ህዝቡን ከአደጋ ተከላክላችኋል። አሁን የዚህ ክልል ጸጥታ በጣም ጥሩ እየሆነ ይገኛል። በጣም የተወሰነ ነገር ነው ያለው፣ እሱን በማጽዳት ክልሉ የሰላም የልማት እና የዲሞክራሲ ክልል እንዲሆን እዚህ ካለው አመራር ጋራ እጅና ጓንት ሆናችሁ እንድትሰሩ መልእክት ማስተላለፍ ፈልጋለሁ። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻርሊ ሐሰን በበኩላቸው የ22ኛ ክፍለ ጦር አባላትና አመራሮች የክልሉን ደህንነትና የታላቁን የኢትዮጵያ ህዳሴ ግድብ ቀጠና ሰላማዊ ለማድረግ ላበረከቱት አስተዋጽኦ በማመስገን የክልሉ ህዝብና መንግስት ከሰራዊቱ ጎን መሆኑን አረጋግጠዋል። በሀገራችን የጀመረው ለውጥ ሂደትና የብልጽግና ጉዞ እውን የሚሆነው በእናንተ ጀግንነት፣ ቆራት ተጋድሎና ውድ መስዋዕትነት ሰላማችን ሲረጋገጥ፣ ህዝቡ ማህበራዊ እረፍት ሲያገኝና መንግስት ፊቱን ሙሉ በሙሉ ወደ ልማት ሲያዞርና በዚህ ረገድ የተጀመረውን ሁለንተናዊ ጥረት አጠናክራችሁ እንደምትቀጥሉ ያለኝ ጽኑ እምነት እየገለጽኩ የክልላችን ህዝብና መንግስት ከጎናችሁ በመቆም እያደረገ ያለውን ድጋፍና ትብብር የበለጠ እንደሚያጠናክር በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በሀገር መከላከያ ሰራዊት የ22ኛ ንስር ክፍለ ጦር አዛዥ ብርጋደር ጀነራል ሰይፈ ኢንጊ ሰራዊቱ ባገኘው ማበረታቻ ሳይኩራራ ለተጨማሪ ድል ሁሌም ዝግጁ እንዲሆን መልእክታቸውን አስተላልፈዋል። ይህንን ሽልማት የሚያኮራረን ሳይሆን በቀጣይ ለሚጠብቀን ግዳጅ የህዳሴ ግድባችን ጤንነት ማረጋገጥ፣ የሀገራችን ዳር ድንበር በማስከበርና ህዝባችን ሰላም ይበልጥ አስተማማኝ ለማድረግ ውስጣዊ አንድነታችን ይበልጥ አጠናክረን ወታደራዊ ቁመናችንን ከጊዜ ወደ ጊዜ እያሳደግን ጠላቶቻችን ለመደምሰስ ቃል የምንገባበትን በመሆኑ ለዚህ ጉዳይ በ22ኛ ንስር ክፍለ ጦርና አመራሮችና አባላት ስል እንኳን ደስ አለን እንኳን ደስ አላችሁ ለማለት ፈልጋለሁ። ፊልድ ማርሻል ብርሃኑ ጁላና የሰራዊቱ ከፍተኛ አመራሮች እንዲሁም የቤንሻንጉል ጉሙዝ ክልል ከፍተኛ የስራ ኃላፊዎች የ22ኛ ክፍለ ጦርን ጎብኝተዋል። በትግሉ ለተሰዉ ጀግኖች መታሰቢያ የሰማዕታት ሐውልት የመሰረት ድንጋይም በፊልድ ማርሻል ብርሃኑ ጁላ ተቀምጧል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። ከዚሁ ጋር በተያያዘ በቤንሻንጉል ጉሙዝ ክልል ከማህበረሰቡ ወጥቶ የክልሉን ሰላም በማደፍረስና ንጹሐን ዜጎችን በማጥቃት እኩይ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲቆጠቡ ለማድረግ በየደረጃው የሚገኙ የክልሉ አመራሮችና ምሁራን ኃላፊነታቸውን እንዲወጡ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አሳሰቡ። ጠቅላይ ኢታማዦር ሹሙ ከዚህ ጋር በተያያዘ ለክልሉ ህዝብና መንግስት መልእክታቸውን አስተላልፈዋል። ጀማል አህመድ። የቤንሻንጉል ጉሙዝ ክልል መንግስት በክልሉ ሲከናወን በቆየው የህግ ማስከበር ስራ ከፍተኛ አስተዋጽኦ ላበረከቱ የጸጥታ አካላት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የሀገር መከላከያ ሰራዊት ከፍተኛ የስራ አመራሮች በተገኙበት እውቅናና ምስጋና ሰጥቷል። የክልሉ ርዕሰ መስተዳድር አቶ አሻርሊ ሐሰን ክልሉ አሁን ለደረሰበት አንጻራዊ ሰላም ሰራዊቱ ላበረከተው አስተዋጽኦ ምስጋና አቅርበዋል። ክልሉ የታላቁ የኢትዮጵያ ህዳሴ ግድብ ማዕከል በመሆኑ በውስጥና በውጭ ኃይል ሊደርስ የሚችለውን ትንኮሳ ለመመከት ሰራዊቱ ዝግጁ ሊሆን እንደሚገባ ርዕሰ መስተዳድሩ ጥሪያቸውን አቅርበዋል። በድንቅ የአመራር ጥበባችሁ፣ በአስገራሚ የውጊያ ክህሎታችሁ፣ በፍጹም የህዝብ ክብርና የሀገር ፍቅር ስሜት በተቃኘ ጀግንነታችሁ እኛ ብቻ ሳንሆን ጠላቶቻችንም ጭምር የሚያደንቋችሁ የጀግና መከላከያ ሰራዊታችን ከፍተኛ የጦር አዛዦች፣ ጄኔራል መኮንኖች፣ የክፍለ ጦር አዛዦች እና የሰራዊታችን አባላት በዚህ ታሪካዊ በዓል ላይ ለተገኛችሁ እንኳን ደስ አላችሁ እንኳን ደስ አለን ለማለት ይወዳል። መላ የኢትዮጵያውያን አሻራ ያረፈበት የመታደሳችን ተምሳሌት የመበልጸጋችን አይቀሬነት ማሳያ የሆነውን ታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት ከመሆኑ ጋር ተያይዞ በርካታ የውጭና የውስጥ ጽንፈኛ ኃይሎች ፍላጎት
ማስከርከሪያ ማዕከል እንደሚያደርገው ይታመናል። በመሆኑም በየትኛውም ጊዜ ሊከሰቱ የሚችሉ ጥንቆሳዎች ፈጥኖ ለማምከን ወትሮ ዝግጅት ሆኖ መጠበቅ ያስፈልጋል። በዚህ ረገድ የተጀመረው ሁለንተናዊ ጥረቶች ከመቼም ጊዜ በላይ አጥናክሮ ማስቀጠልም ይገባል። የክልሉ ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ በበኩላቸው የተበረከተው ቁና የጸጥታ ኃይሉን ለማመስገንና ዲላብሳይነቱን አጥናክሮ እንዲቀጥል ለማበረታታት ያለመ ነው ብለዋል። የዛሬው ቁና የምስጋና ፕሮግራም የተጀመረውን የህግ ማስከበር ስራ ተጠናክሮ እንዲቀጥል፣ የምንጊዜም ጠላቶቻችን የተጀመረውን የብልጽግና ጉዞ ለማደናቀፍ ጥረት ስለሚያደርጉ በጸጥታ መዋቅራችን ውስጥ መነሳሳት ለመፍጠርና አሁን የቆምንበት አንጻራዊ ሰላም የተቀናጀው የጸጥታ ኃይልና ሰላም ወዳዱ ህዝባችን መስዋዕትነት የመጣ ድል በመሆኑ ክብርና እውቅና ለመስጠት ነው። የክልሉ መንግስት ባከናወነው ቅናና ማበረታቻ መርሃ ግብር ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እውቅና ላገኙት የጸጥታ አካላት የእንኳን ደስ ያላችሁ መልእክት አስተላልፈዋል። ከክልሉ ማህበረሰብ ተው የክልሉን ሰላም የሚያውቁ አካላት ከተግባራቸው እንዲቆጠቡ የክልሉ አመራሮችና ምሁራን የሚጠበቅባቸውን ሁሉ እንዲያደርጉ ፊልድ ማርሻል ብርሃኑ ጁላ ጥሪ አቅርበዋል። እኛ ህዝብ እንዲተርፍ እንዲለማ በሰላም እንዲኖር ከሌሎቹ ጋር ተፋቅሮ እንዲኖር መንገድ እንዲገባለት እንዲማር ነው የምንፈልገው። ትግል ሰላማዊ ፖለቲካዊ ሲሆን ነው ውጤት የሚያመጣው። የኢትዮጵያ ህዝብ በሰላማዊ በፖለቲካዊ መንገድ ታግሎ ስርዓት ቀይሯል። ስለዚህ በቤንሻንጉል ጉሙዝ ክልል ያለ አንዱ ችግር ይሄ ነው። ይሄን ችግር አመራሩ፣ የጉሙዝ መሪዎች፣ የጉሙዝ ምሁራን ህዝቡን አድኑት፣ ወደ ቤቱ አስገቡት። በክልሉ አስተማማኝ ሰላም በማስፈን ህብረተሰቡ የልማትና የመልካም አስተዳደር ተጠቃሚ እንዲሆን የክልሉ መንግስት ከህብረተሰቡና ከጸጥታ ኃይሉ ጋር የጀመረውን ሰላም የማስከበር ስራ አጠናክሮ እንዲቀጥል ፊልድ ማርሻል ብርሃኑ ጁላ ጥሪያቸውን አቅርበዋል።